የኢትዮጵያ ብርሃን እቴጌ ጣይቱ ስታታኩሱላ አድዋ ጦርነት ታምራት አሳየች። ግሩም ድንቅ የሆነ ያ ሁሉ ቁስለኛ በጥላዋዳነ የግጥም የተገጠመው ለአድዋ ላይ ጀግናዋ እቴጌ ጣይቱ ብጡል ነው። የእቴጌቱ ጀግንነት በጦርነት አውድ ላይ ብቻ አይደለም፣ ወንድን ሁሉ በሚያንበረክከው የፍቅር ንግስትነቷም ጭምር እንጂ። ዛሬ በናፍቆትዩ ይሄንን ታሪክ እንነግራችኋለን። ለመሆኑ ዳግማዊ ንጉሰ ነገስት አጼ ሚኒሊክና እቴጌ ጣይቱ ብጡል እንዴት ተገናኙ? እንዴት ፍቅርን መሰረቱ? እንዴት ተጣበሱ? ባራዳዎቹ ቋንቋ ይሄንን እንነግራችኋለን። እናንተም ቪዲዮውን ከወደዳችሁት ላይክ አድርጉ፣ ሼር አድርጉ፣ ሰብስክራይብ አድርጉ፣ የደውል ምልክቷን ተጫኗት። ከኛ ጋር ቤተሰብ ትሆናላችሁ። ግን ከሁሉ በፊት አብራችሁን ስለሆናችሁ ከልብ እናመሰግናለን። ይሄው ወደ ጉዳያችን እንግባ። የፍቅር ንግስቷ እቴጌ ጣይቱ የተወለደችው ነሐሴ 12 ቀን 1832 ዓመተ ምህረት ጎንደር ውስጥ ደብረ ታቦር ከተማ ነው። ጣይቱ ገና ልጅ ሳለች አባቷ በጦርነት ውስጥ ሞተባት። ከዛም ጣይቱ ወደ ጎጃም መጣ። በደብረ መጻዊ ገዳም በዘመኑ ይሰጥ የነበረውን ትምህርት በሚገባ ተከታተለች። እቴጌ ጣይቱ የዘር ሐረጓ የሚመዘዘው ከኢትዮጵያ ነገስታት ተዋረድ ውስጥ በመሆኑ በስርዓትና በእንክብካቤ ያደገች የጨዋ ልጅ ናት። በዛ ላይ ውብ፣ አስተዋይ፣ ንቁ ወይዘሮ። ይህች የብዙዎችን ቀልብ መግዛት የቻለችው ወይዘሮ ገና በህፃንነት ዘመኗ ብዙዎች የግላቸው ሊያደርጓት ተዋደቁባት፣ ተሟሟቱላት። ለምን ቢባል ዝናዋ ከሸዋ ጎንደር፣ ከትግራይ ጎጃም ናኝቷልና። አጼ ምኒልክም ስለ ወደፊት ሚስታቸው የሰሙት ገና በጠዋቱ ነበር። አጤ ቴድሮስ ወደ ሸዋ ዘምተው አጼ ምኒልክን ወደ ጎንደር ወስደዋቸው በሚያሳድጓቸው ወቅት ምኒልክ በተለያዩ ሰዎች አማካኝነት ጣይቱ ስለምትባል ሴት ብልህነትና አርቆ አሳቢነት በወሬ በተደጋጋሚ ይሰሙ ነበር። ጣይቱ ማን ናት? ምን አይነት ሰው ናት? እያሉ ልባቸው መንጠልጠል ጀመረች። የምኒልክን ጉጉት ያናረው ከጥንት ጀምሮ ይሰሙት የነበረው ትንቢት ነው። ትንቢቱ ጣይቱ የምትባልን ሴት ያገባ የኢትዮጵያ መንግስት ታላቅ መሪ ይሆናል እየተባለ ይነገር ነበር። ይህን ትንቢት የሰሙ ከምኒልክ ቀድሞ የነበሩ ነገስታት በስመ ጣይቱ ጣይቱ የተባለች ሴት አሳደው ሚስት ማድረግ ጀምረው ነበር። ነገር ግን ትክክለኛዋ ጣይቱ የምኒልክ እንጂ የነሱ አልነበረችም። ዘመኑ በደረሰ ጊዜ ግን አጼ ምኒልክ እቴጌ ጣይቱን አገቡ። እቴጌ ጣይቱም የብሩህ አእምሮ ባለቤት ስለነበረች በመንግስቱ ስራ ሁሉ አጼ ምኒልክን ትረዳ ነበር። ሚስት ለባሏ ዘውድ ናት እንደሚባለው። ይህችን ዘውዳቸውን ከእጃቸው ያስገቡበት አጋጣሚ ግን እጅግ ይለያል። ምኒልክ በግዞት በቴድሮስ እጅ በነበሩበት ዘመን ከአንድ ወጣት ጋር ይተዋወቃሉ። ወጣቱ ራስ ወሌ ብጡል ይባላል። የጣይቱ ብጡል ወንድም ነው። ራስ ወሌ ዝም ብሎ ሰው እንዳይመስላችሁ። ወደፊት የኢትዮጵያ መሪ ይሆናል ተብሎ ተስፋ ለተጣለበት ወጣት ግዞተኛ ምኒልክ ስለ እህቱ ይደሰኩራል። በዚህ ጊዜ የምኒልክ ልብ በማያቃት ባለዝና ሴት ቀለጥ አለ። አጼ ምኒልክ የቋመጡለትን ስልጣን ካገኙ በኋላ ከቀድሞ ባለቤታቸው ከወይዘሮ ባፈና ጋር ፍቺ ፈጸሙ። ለምን ቢሉ ልባቸው ጣይቱን ብቻ ይላቸዋል። ጣይቱ ፍቅሬ፣ እመቤቴ ብቻ የሚሏት ሴት አይደለችም። ከጣይቱ ጋር መጋባታቸው የሚያስቧቸውን ራዕዮች ሁሉ ለማሳካት እድል ገዳቸው እንደሆነችም አምነዋል። ወደዚች የእድል በራቸው ለመገስገስ ግን አልቦዘኑም። ያው ጦርነቱ ፋታ ነሳቸው እንጂ። ህልማቸው ግን ራቅ እንጂ ሳይፈታ አልቀረም። በነገሱ በ12 ዓመታቸው የፋሲካ በዓል በባህር ዳር አቅራቢያ ሱሉልታ ላይ ዋሉና ደብረመይ በጣይቱ ብጡል እናት በወይዘሮ የውብዳር ቤት
ተገኙ። እዚህ ጋር ሁለተኛው አጣዋሽ ራሳቸው የጣይቱ እናት መሆናቸው ነው። እንግዲህ በዛው ለት ከጣይቱ ጋር ተጫጭተው ስለጋብቻ ተነጋገሩ። ያራዳ ልጆች አትሏቸው። ከዚያም ዋና ከተማቸው ወደ ነበረችው ደብረ ብርሃን ተመለሱ። ከተጫጩ ከሁለት አመት በኋላ ወይዘሮ ጣይቱን ለማስመጣት አስፈላጊ ሁሉ በተፋጠነ ሁኔታ ተሟልቶ በጎጃም በኩል ደንገጡሮቻቸውንና አሽከሮቻቸውን አስከትለው ጉዟቸውን ጀመሩ። ደብረ ብርሃን በገቡ ጊዜም ንጉሱ ምኒልክ ታላቅ አቀባበል አደረጉላቸው። ሆታው፣ ጭብጨባው፣ ጭፈራው ደመቀ። የጋብቻ ስነ ስርዓታቸው የፋሲካ ዕለት ሚያዝያ 25 ቀን 1875 ዓመተ ምህረት በአንኮበር መድኃኔዓለም ቤተክርስቲያን በቅዱስ ቁርባን ተፈጸመ። 5 ዓመታት ቆይተውም ጥቅምት 27 ቀን 1882 ዓመተ ምህረት ጣይቱ ብጡል እቴጌ ተብለው ተሰየሙ። በወቅቱ ያሉ ወሬ ነጋሪዎች ፀሐይቱ ለማለት ጣይቱ ተባለች፣ ነገር ግን ከጣይቱ እጣይቱ መባል ይገባታል ሲሉም አደነቁ፣ አንቆለጳጰሱ። ጣይቱ ምርጥ ተጠባሽ ብቻም አልነበረችም፣ የተጨበጨበላት አጣባሽም ናት። የራሷን ዘመዶች ከሌሎች መኳንንት ጋር በማጣበስ ስልጣን በእጁ አድርጋለች። ንጉስና ንግስቲቷን በቅድሚያ ያጣበሰው ራስ ወሌም ለአጣባሽነቱ ውለታው ተመልሶለታል። ወይዘሮ ጣይቱ ብጡል ከዳግማዊ ምኒልክ ጋር ከተጋቡ በኋላ ወሌ ለአገልግሎቱ በአማችነቱም ጭምር ስላስደሰታቸው ምኒልክ ንጉሰ ነገስት ከሆኑ በኋላ የራስነት ማዕረግን ሰጥተውታል። ይሄ ነው እንግዲህ የምርጥ አጣባሽነት ትርፉ። በምኒልክና በቴጌ ፍቅር ዙሪያ ሌላው አስገራሚ ታሪክ ጣይቱ ምኒልክን በአራት ዓመት መብለጧ ነው። በዛ ዘመን እጅግ ያስገርማል። ግን ምን ይደረግ ፎንቃኗ። በዚያ አጋጣሚ እንኳን ለ124ኛው የአድዋ ድል በዓል በሰላም አደረሳችሁ። ናፍቆት ቲዩቦችንን ሌሎች መረጃዎችንም እንነግራችኋለን። የነማንን የፍቅር ታሪክ እንንገራችሁ? ምን አይነት ጉዳይ ላይ እናውራ? ንገሩን። እታች ላይ ቴሌግራም አድራሻችሁንም ይሁን ኢሜይላችሁን አስቀምጡ፣ መረጃዎቻችሁ ይደርሱናል። እስካሁን አብራችሁን ስለነበራችሁ ከልብ እናመሰግናለን። ናፍቆት ቲዩቦችንን ይህ ቪዲዮ ከተመቻችሁ ላይክ አድርጉ፣ ኮሜንት አድርጉ። እናንተም እንዴት እንደተጠባበሳችሁ ንገሩን፣ እንዝናናበታለን፣ ትምህርት እናገኝበታለን። ሰብስክራይብ ማድረግም ደግሞ አትርሱ፣ የደውል ምልክቷን ተጫኗት። ይመቻችሁ። ለዛሬ ይዤ የነበረው መረጃ ይህንን ይመስል ነበረ። ናፍቆት ቲዩብ ተመልሶ ይመጣል። የዛሬውን አበቃን። ቻው ቻው።